ሰላም ጤና ይስጥልኝ የዩቲዩብ ቤተሰቦች እንዴት ናችሁ? በዛሬው ቪዲዮ በብርቱካን ጭማቂ ቆንጆ የቦምቦሊኖ አሰራር ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ቦምቦሊኖን ለመስራት የተጠቀምኩት 4 ከግማሽ ኩባያ የዳቦ ዱቄት፣ 4 ብርቱካን ብርቱካኑን ጨምቄ 1 ኩባያ አጠቀማለሁ። ሁለቱን ብርቱካን ልጣጫቸውን ፈቅፍቅ ያስገባለሁ። አንድ ሾርባ ማንኪያ እርሾ፣ ሩብ ኩባያ ዘይት፣ አንድ ሻይ ማንኪያ ጨውና ሩብ ኩባያ ስኳር ናቸው። በማቦካበት እቃ ውስጥ ዱቄቱን አድርጌያለሁ። ሩብ ኩባያውን ስኳር አስገባለሁ። አንድ ሻይ ማንኪያ ጨው፣ አንድ ሾርባ ማንኪያ እርሾ፣ ሁለት ብርቱካን ልጣጫቸውን ፈቅፍቅ ያስገባለሁ። ብርቱካኖቹን ጨምቄ 1 ኩባያ ከጁሱ ለቦምቦሊኖ ሊጥ ማቡኪያ አዘጋጃለሁ። በብርቱካኑ ጭማቂ ፋንታ ውሃ አስገብተንም ማብኳት እንችላለን። የብርቱካኑ ጭማቂ ለ30 ሰከንድ በማይክሮዌቭ አሙቀዋለሁ አስገባዋለሁ። ሩብ ኩባያ ዘይት አስገባና ሽት አድርጌ አብኩቼው መልሳለሁ። ሊጡ ኩፍ እስኪልልኝ ድረስ ሸፍኜ ለአንድ ሰዓት ወይም ኩፍ እስኪል ድረስ ሞቅ ያለ ቦታ ላይ አስቀምጣለሁ። ሊጡ እቃው ሙሉ ተደርጎ ኩፍ ብሏል እንዳምጭ አስተካክለዋለሁ። ሊጡን ወፈር አድርጌ እንዳምጭ አስተካክየዋለሁ። በብርጭቆ አፍ እየቆረጥኩ በጣቴ መሃል ለመሃል እየወጋውና እያሽከረከርኩና የቦምቦሊኖ ቅርጽ እየሰጠው አስቀምጣለሁ። ወደ መጥበሱ ሄዳለሁ። በድስት ውስጥ ዘይት አድርጌ ዘይቱን በደንብ አሙቀዋለሁ። ቅርጽ ሰጥቼ አዘጋጀሁትን ቦምቦሊኖ አንድ ባንድ ያስገባው እያገላበጥኩ ጠብሼ አበስለዋለሁ። Thank you.
ቦምቦሊኖን ጠብሼ ጨርሻለሁ። በጣም ቆንጆ ቦምቦሊኖ አሰራር ነው። ሰርታችሁ ሞክሩት። የብርቱካኑ ሽታ ልዩን ያደረገው ቦምቦሊኖ በዚህ መልኩ ሰርታችሁ ሞክሩት። ልዩ ነው። በልታችሁ ማጠግቡት። አሰራሩን ኮድዳችሁልኝ ላይክ፣ ኮሜንት እና ሼር አድርጉት። አስተያየት ጥያቄ ካላችሁ መቀበላለሁ። አመሰግናለሁ። ደህና ሁኑ።